መልኩ ከምናነሳቸው ጉዳዮች መካከል በዚህ ሳምንት ወይ ደግሞ ከሰሞኑን ምን የተለየ ጉዳይ አለ ስንል በፋና ቀለማት የስቱዲዮ እንግዳ እንጋብዛለን። አሁን የጋበዝናት እንግዳ በዓለም አቀፍ ደረጃ ተወዳጅና ተደናቂ ከሆኑ አትሌቶች መካከል አንደኛዋ ነች። በ10,000 ሜትር የባርሴሎና እና የሲድኒ ኦሎምፒክ የወርቅ ሜዳሊያ ባለቤት ነች። ስፖርታዊ ውድድር ማድረግ የጀመረችው ደግሞ ገና የስድስተኛ ክፍል ተማሪ ሳለች ነበረ። ከዛም ደግሞ በ1981 ዓመተ ምህረት ኖርዌይ ውስጥ በ6 ኪሎ ሜትር የመጀመሪያ ውድድሯን ዓለም አቀፍ ውድድር ማለት ነው አድርጋለች። በዚህ ውድድር በአስገራሚ ሁኔታ ቀደም ሲል ባነሳነው መልኩ አልነበረም ያጠናቀቀችው፣ 23ኛ ሆና ነበረ ያጠናቀቀችው። በሁለተኛ ውድድሯ ግን በፈረንሳይ የመጀመሪያዋን የወርቅ ሜዳሊያ አግኝታለች ወይም ደግሞ በአንደኝነት ጨርሳለች። ከዛ በኋላ በ10,000 ሜትር የመጀመሪያዋ ጥቁር አፍሪካዊት በመሆን የወርቅ ሜዳሊያንም ማግኘት ችላለች። ከዚህ ድል በኋላ ግን የሻለቃነት ማዕረግንም አግኝታለች። አትሌት ኮሎኔል ደራርቱ ቱሉ ስቱዲዮ ነው ያለችው፣ ግን ማዕረጓን አሁንም እንቀጥላለን። አዎ እንግዲህ በጥቁርና እንደዚሁም በኢትዮጵያውያንም ሆነ በአፍሪካውያን ታሪክ በኦሎምፒክ የወርቅ ሜዳሊያን በማግኘት እንግዲህ ቀዳሚ ስፍራ አላት። በ2007 ነው ይሄ የሆነው። ከዛ በተጨማሪ ደግሞ ዛሬ ያገናኘን ጥቂት ደግሞ እንድንጫወት ምክንያት የሆነን ጉዳይ የአድዋ ድልን ለመዘከር በተዘጋጀው የባዶ እግር የሩጫ ውድድር ላይ ደራርቱ አምባሳደር ናት። ስለዚህ ከዚሁ ጋር ተያይዞ የተለያዩ ነገሮችን እያነሳል ልናወራት ስቱዲዮ ጋብዘናታል። እናመሰግናለን ስለመጣሽ ደራርቱ። እኔም በጣም አመሰግናለሁ። ደስ ብሎኛል። ደህና ነሽ? ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም ነው አይደል? ሁሉ ሰላም ነው። በነገራችን ላይ ተመልካቾቻችን 123ኛውን የአድዋ ድል ምክንያት በማድረግ የ10 ኪሎ ሜትር የጎዳና ላይ የባዶ እግር ሩጫ ይከናወናል። የዚህ ውድድር ዋና የሀሳቡ አመንጭና ባለቤት ባልደረባችን ብስራት መንግስቱ ነው። የዚህ ውድድር ደግሞ አምባሳደር ደራርቱ ቱሉ ነች። እሱን ምክንያት በማድረግ ነው ስቱዲዮ የጋበዝናት። ከደራርቱ ጋር ትንሽ ቆይታ እናደርጋለን። እስቲ ከስልጣን እንጀምር መሰለኝ። የአትሌቲክስ ፌዴሬሽን ምክትል ተቀዳሚ ፕሬዚዳንት ነሽ። ስራው እንዴት እየሄደ ነው? አሁን ደግሞ ኃይሌ ከለቀቀ በኋላ አንቺ ነሽ እየመራሽ ያለሽው እና እንዴት ተያይዘሽዋል? እንዴት እየሄደ ነው? በጣም አመሰግናለሁ ለሆኑ ነገር። እንግዲህ ስራችን እንደምታወቀው አትሌቲክስ በጣም ሰፊ ነው፣ ከበድ ላሉ ስብስብ ነገሮች አሉት እና ያም ሆነ ይህ ጥሩ እየደልን ነው ብዬ ገምታለሁ። እግዚአብሔር ይመስገን። በምንፈልገው መልኩ ያክልና በምናስበው ጊዜም ባይሄድ ጥሩ እየሄደ ነው ብዬ ገምታለሁ። ስለዚህ ልክ ኃይሌ ከለቀቀ በኋላ ከባድ ሆነ? ያው መጀመሪያ አብራችሁ ነበረ የምትሰሩት? መጀመሪያ እንግዲህ ምክትል ተቀዳሚ ፕሬዚዳንት ብሆንም ብዙም ወደ አትሌቲክስ የመምጣቱ ብዙም ፕሮግራም አልነበረኝም። ግን ደግሞ ከመጣው በኋላም ገሬና ሰው ስላሉ ብዙ ፓርቲሲፔት አላደርግም ነበር። አንድ አመት ውስጥ ምናልባት 4-6 ጊዜ ከመጣው ነው አላቅም። ግን አሁን ኃይሌ ከለቀቀ በኋላ ኃላፊነትም ስለሆነ የአገር ጉዳይ፣ የህዝብ ጉዳይ፣ ስፖርት የሁላችንም የሁላችንም ስለሆነ የኢትዮጵያ አትሌቲክስ ደግሞ ታውቃለህ፣ ስፖርታችን የኢትዮጵያ አትሌቲክስ የሁላችንም አይን ነው፣ የኢትዮጵያ አይን ነው፣ ጆሮ ነው፣ የሀገራችን እይታ ነው። ያ ስለሆነ ኃላፊነት ወስጄ እየሰራ ስለሆነ አሁን በአግባቡ ምናልባትም ስራዬንም ከምሰራ በተሻለ ጊዜ ወስጄ እየሰራው ነው አሁን ያለሁት እና ምክንያቱም ብዙ ነገር መነካካት አለብህ። ክልሎች አካባቢ፣ ክለቦች አካባቢ፣ ማናጀሮች አካባቢ፣ አትሌቶች አካባቢ፣ አሰልጣኞች አካባቢ፣ እኛም ደግሞ በቢሮ በኩል ያለ አካባቢ ያ መሆን ስላለበት አሁን ጊዜ ወስጄ እየሰራው ነው። የምናስባቸው ነገሮች አሉ፣ ብዙ ውድድሮች አሉ፣ ሀገራችን የምትጠብቃቸው ውድድሮች አሉ፣ ከአሁን ጀምሮ ያሉ ውድድሮች አሉ። ለምሳሌ አሁን ከመጋቢት ውስጥ ዴንማርክ ላይ በአምስት ኢቨንቶች የምንሳተፋቸው ውድድሮች አሉ። በ10 ኪሎ ሜትር ወንድ አዋቂ ወንድ፣ 10 ኪሎ ሜትር አዋቂ ሴት፣ 6 ኪሎ ሜትር ወጣቶች ሴት ወጣት፣ 8 ኪሎ ሜትር ወጣት ወንዶች፣ 8 ኪሎ ሜትር እንደዚህም ደግሞ ዱላ ቅብብር ማለት ድብልቅ ሬሌ ሁለት ወንድና ሁለት ሴት ይሮጣሉ እና ስለዚህ እሱ አለ። እንደገና ደግሞ ሌላ የአፍሪካ ወጣቶች አለ እሱም፣ ቀጥሎ ደግሞ ዶኋላ ያለን፣ ቀጥሎ ቶኪዮ አለ። ያ ስላለ ብዙ ስራዎች ስላሉ እያለ ነው እንግዲህ ትንሽ ትንሽ እንደ ሩጫውም እንትን ባይል እንትን እያለ ነው እየሰራ ነው ያለ ነው። ደስ ይላል። ወደ ኋላ ትንሽ እንመለስና ደራርቱ፣ ድል ሁሌም ለባለቤትም ደግሞ ለእኛም በጣም አስደሳች ነው፣ ሲታወስ የሚኖርም ነው። ምክንያቱም በጣም ብዙ ልፋትም ስላለበት ግን ከሆኑት ድሎች ሁሉ የባርሴሎናው ለየት ይላል ይባላል። በባለቤቷ እንዴት ነው ለየት የሚል አይነት ስሜት ያለው የሚለውን አውሪን እስኪ። በእኔና በህዝቦች በሀገሬ በኢትዮጵያ ለየት የሚለው የመጀመሪያ ለኢትዮጵያም ለአፍሪካም የመጀመሪያ ወርቅ በመሆኑ ነው። በተለይም ደግሞ ወርቅ እንግዲህ ብርቃችን የለም እድሜ ለቀደምት አትሌቶቻችን እና አበበ ቢቂላን ስናስታውስ እነማን ወልደ እነ ምሩጽ ይፍጠር
ግን ብዙ ወርቆች አሉ በነሱ ማለት ነው። ከዛ ቀጥሎ የኔ ለየት ያደረገው የሴት የመጀመሪያ ሴት የወርቅ ሜዳሊያ ከዛ በፊት ሜዳሊያም ስላልነበረን ተሳትፎ ብቻ ስለነበረን ያ ነው ለየት የሚያደርገው። ሁለተኛ ደግሞ እኔ ለእኔ ብዙ ብርቅ አልነበረም፣ ምክንያቱም ሌላ ውድድሮች ተወዳድሬ ስለነበረ እኔ ኦሎምፒክና ሌሎች ውድድሮችን ልዩነት ነው ላቅም ነበረ። እና እኔ ልዩነት ነው ያወቅኩት ቅድም ያነሳችሁትን ከሀገሬ ገብቼ የሽልማት ደሞዜ ከ200-600 ሲሆን ሹመቴ ከ50 ሻለቃ ሲሆን በዋና ክፍል ደረጃ ከዛሬ ጀምሮ ደግሞ ጠቅላይ ሚኒስትሩ የሀገር ጀግና ወይ ሂሮ ተብላ ትጠራ ስባል ያ ነው ለእኔ ክፍተቱን ያሳየኝ እንጂ መጀመሪያ እኔ ክፍተቱን አላየሁም። ምስልሽ የኦሎምፒክ ክብደት የኦሎምፒክ ትልቅነት አላየሁም ነበር። እና ከዛ በኋላ ነው ባርሴሎናን የሚያከበርኩት የባርሴሎና ወርቅ የሚያከበርኩት ማለት ነው። ለካ ይሄ ሁሉ አለው ያልሽው ለሀገሬም ለአፍሪካም ለኢትዮጵያ ህዝቤም እንስተ ስለነበረ የመጀመሪያ ወርቅ ስለነበረ ነው። ለዛ ነው ያ ነው ለየት የሚያደርገው ባርሴሎና። በአንድ ወቅት ባርሴሎና ይሁን ሲድኒ እርግጠኛ አይደለሁም ልምምድ ስትሰሪ ከኢትዮጵያ ጋር የተያዘ አንድ ጋዜጠኛ የጠየቀችሽ በጣም አትሌት ትመስለኛለች እና እሱን ስታንሽ ብዙ ጊዜ ገርመኛል። ስለ ኢትዮጵያ ድህነት ያነሳችበት ይመስለኛል። እንግዲህ ብዙ ጊዜ ይነሳል ያኔ እኔ ባርሴሎና ሳሸንፍ ምን በልተሽ ነው እንዴት በልተሽ ምን በልተሽ ምን አገልተሽ በልተሽ ነው ያሸነፍሽው ብላለች። እኔ ደግሞ ያሸነፍኩበት ስዕልና ሌላ የ77ቱ ስዕል እየታየ ነበር እና እዛ ጋር አንድ ታላቅ አሰልጣኛችን ንጉሴ ሮባ የሚባሉት በጣም ነበር ተስበሳጩት ላለቅስ ብሎ ነበር የደረሱት። እና ዛሬ እንኳን እቺን ደህና ነገር ስናገኝ ምን አለበት እሷን ቢያሳዩ ያንን ጉለታችንን ከሚያሳዩ ምን አለበት እቺን እንኳን እቺን አገኘን በዓለም ላይ ጥሩ ነገር እቺን እንኳን ቢያሳዩ ብሎ ነበር። እና አንዷም ደግሞ እንደዚሁ እግሬ አሞኝ እንደዚህ ደረጃ ምናምን እንድሰራ ስታሳየኝ ስለዚህ ያ ደረጃ እናንተ ሀገር አለ ወይ ነው ያለችኝ። ትንሽ ደረጃ ምን መጠየቅም ያልነበረበት ነው እንግዲህ ያን አክል ነበር ወደ ታች አድርጎ የሚያዩ ማለት ነበር። እና አሁን ደረጃ እኮ ድንጋይም አድርገሽ እኮ ትሰሪያለሽ እኮ ጀምር መጠየቅም አልነበረበትም። ሁለተኛ እንደው ምድር ቤት እንኳን በሆን ደረጃ አይጠፋም። እና አስታውሳለሁ እሱን አስታውሳለሁ እንደዚህ አይነት ሀገርሽ ካለ ሀገራቸው አለ ወይ እንደዚህ ስቴር ነገር ካለ ስሪ ማለት ነው አስታውሳለሁ። እንዴት ደራርቱ ሩጫ አቆመች? በምን አጋጣሚ ሳቆምሽ? ሩጫ ካቆም እኔ ሩጫ ያቆምኩት 2011 ነው ያቆምኩት። ያቆምኩት ደግሞ እግሬና መሆን ያቆምኩት ምናልባትም እግሬ ኦፕሬሽን ይሁን ተብሎ ነበረ። እግሬ ኦፕሬሽን በዚህ እድሜ እኔ ኦፕሬሽን እግሬን አድርጌ ምን አክል ለመሮጥ ነው ብዬ ያንን ወሰንኩ። ደግሞም በዛ ጊዜ ዛሬ 7-8 ዓመት ይድንልኛል ብዬ ነው እንጂ እንትን አልወስንም ነበር ሩጫ ለማቆም በዛ ወቅ ያመመኝ በዛ አቆምኩ። ያን ግን ትንሽ ኦፕሬሽን አድርጌ ትንሽ ለሀገሬ ብሮጥ ደስ ላይ ነበር። ለማንኛውም አሁን በጣም እድሜ ብዙ ስለበዛ በዛ በአሞኝ ነው ያቆምኩት። አንድ ማስታውሰው መጽሔት ላይ ትዝ ይለኛል ከፊት ለፊት ገጹ ላይ ፍልቅልቂቱ ደራርቱ የሚል ርዕስ የተሰጠው መጽሔት በደንብ አስታውሳለሁ። በልጅነትም ቢሆን አሁንም እንደዛው ነሽ? ትስቂያለሽ መቼም እንደምታይ ነኝ እና ፍልቅልቅቱ በነገራችን ላይ ደምሴ ዳምጤ ነው ንምሱን ይማርና እሱ ነው ፍልቅልቅቱ ደራርቱ ብሎ ያወጣልኝ። እና ብዙ ጊዜ አንዳንድ ጊዜ ሲዘግቡ ወይ ሲያስቀድሙ ፍልቅልቋ ብሎ ነው እንትን የሚሉት። እና በጣም በጣም ወደዋለሁ፣ በጣም ይመቸኛል ስሙ። እና አሁንም እንግዲህ አላቅም ጥርሴ ትራል ትንሽ ድሮ ነጭ ነበረ፣ ልጆችም ትምህርት ቤት ይማሩ ነበር። አሁን እንግዲህ ብዙ ከመሳቅ የተነሳ ቀልቷል መሰለኝ። አሁንም ያው እንግዲህ ስቃለሁ በተቻለ መጠን። እስኪ ይላል ደራርቱን ሳትስቅ ማየት ይከብዳል። ማውልድ ሲካለች ወቃ ያኮረፍኩ መስላቸዋል ለሰዎች እንደውም ሰው ይደሰላቸው ካልሳቀ ልጅ ኢቭን ቤቴ ራሱ ካልሳኩኝ ተናደሻል ወይ ምን ሆነሻል ወይ ነው የሚባለው። ግዴታ ፈገግ ማለት አለ ትልቅ ነገር እኮ እኛ ብናገኘው ጣልታን ነው። ወደ ዋናው ጉዳያችን እስኪ እንመለስሽ። ስለ አድዋ ድል መጀመሪያ ስለ አድዋ ድልና ስለ ኢትዮጵያዊነት አውሪን እስኪ። ደራርቱ ያው ደራርቱ አትሌቶቹ ሲነሱ ኢትዮጵያዊነት አብሮ ይነሳልና እስቲ ኢትዮጵያነት ስነሳ ከሁላችንም ጋር ከማንኛውም ኢትዮጵያ ዜጋ ጋር እነሳል ብዬ ገምታለሁ እኔ። ምክንያቱም ማናችንም አንድ ሀገር ነው ያለችን፣ ያቺ ሀገር ደግሞ ኢትዮጵያ ነች። ስለዚህ ኢትዮጵያነት ስነሳ ከሁላችንም ጋር እነሳል ብዬ ገምታለሁ። ወደ አድዋ ድል ስንመለስ አድዋ ድል እንግዲህ እንደምታውቀው 123ኛ አሁን ቅዳሜ ይከበራል። እሁድ ደግሞ ሩጫው ይደረጋል። በ24 ሩጫው ይደረጋል። ሩጫው ደግሞ 10 ኪሎ ሜትር ነው። ከ10 ኪሎ ሜትር 9.5 በጫማ ንሮጥና 0.5ዋን ወይ ደግሞ 500 ሜትሯን በባዶ ነው የምንሮጠው ማለት ነው። ምናልባት እግረ መንገድ እናንተ የምትሮጡ ከሆነ ያንን እንድትዘጋጅበት በዚህ ባሳስባለሁ። ስለዚህ ኢትዮጵያና አድዋን ስናነሳ እንግዲህ እንደምታወቀው በዛን ጊዜ መቼም በታሪክም እንደምንረዳው በስዕልም እንደምናየው ሁሉ አፍሪካ ሁሉ ዓለም በአድዋ ድል ነው የሚያከብረን። እና ምናልባትም እንግዲህ አላቅም
አንድ ብለት ልንጠራ እንችላለን። ከዓለምም ይሁን ከአፍሪካ ያልተገዙ ቅኝ ግዛት ያልተገዙ ሀገሮች። ስለዚህ ያ የሆነው እንግዲህ በዛ በኢትዮጵያዊነት ወኔ በኢትዮጵያኖች በቀደም ኢትዮጵያኖች አባቶችና እናቶች የመጣ ድል ነው። እንግዲህ ኢትዮጵያ በዛ ሀገር በኋላ ቀር መሳሪያ ከዘመናዊ መሳሪያ ጋር ያንን ማድረጉ አላቅም ራሳቸው አስቡ ራሱ እናረጋለን ብሎ ማድረጋቸው ራሱ በጣም ትልቅ ነገር ነው። ስለሆነም አድዋ ስናነሳ እንግዲህ እነዛን ቀደምት አባቶች እናስታውሳለን። ቀደምት አባቶች ደግሞ እንግዲህ ለኢትዮጵያ ምን ያክል ፍቅር አላቸው ስንል እንግዲህ ፍቅሩ እስከ ሕይወት መሰረትነት ድረስ አሳይቷልና ስለዚህ ምናልባትም እኛ አላቅም እንግዲህ ትንሹ እንኳን እኛም የነሱን ፈለክ ብንከተል የተሻለ ነው የሚሆነው። ስለዚህ በአጠቃላይ ኢትዮጵያዊነት ከሁላችንም ጋር የምነሳ ነው፣ ከሁሉ ኢትዮጵያዊ ጋር የምነሳ ነው። የኛ ለየት የሚያደርገው እንግዲህ ከስፖርት አካባቢ ለየት የሚያደርገው በስ በዓለም አደባባይ ስለምንሮጥ ያኔ ስናሸንፍ ባንዲራችን ስለምነሳ የሀገራችን ታሪክ ስለምነሳ ነው እንጂ ሁሉ ሰው በየፊና በየቦታው ስለ ሀገሩ ስለ ባንዲራው ስለ ክብሩ ስለ ዜግነቱ ይቆጨዋል፣ ይሲያገባዋል፣ ያሳስበዋል። ሁሉም ለኔ ሁሉም ኢትዮጵያዊ ባለም አቀፍ ደረጃ ሰንደቅ ዓላማችሁ ከፍ ብሎ ሲውለበለብ ሰንደቅ ዓላማችን ብዙ ጊዜ እንባችሁ ቀድሞ ልክ ባንዲራው ከፍ ሲል የእናንተ እንባ ወደ ታች ይወርዳል። ያንነዛ ያ ህመም ዝም ብሎ ይመጣ አይደለም። እዛ ጋር ልክ ሰንደቅ ዓላማሽን ከፍ አድርገሽ እውነት ነው። ምክንያቱም እንግዲህ ምናልባትም ፊት ለፊት ያሉት ሀገሮች ብዙ ጊዜ ይንቋል ታውቃለህ። እና አገራችን ደግሞ እግዚአብሔር በዚህ ደግሞ እድል ሰጥቶን በሩጫው ከዛ ከእነ አበበ ቢቂላ ካልኩ ጀምሮ እስከ ዛሬ ድረስ መጥቶ ከስፖርት አደባባይ ኢትዮጵያ ባንዲራችን ጠፍታ አታውቅምና እግዚአብሔር ይመስገን ወደፊት አጠፋም ትታያለች። ያን ደግሞ ነገር ደግሞ እድል አግኝተን እኛ በዛ በዓለም አደባባይ ባንዲራችን በነዛ ባንዲራ መሀል ስትወጣ እንደ አንድ ዜጋ እንደ አንድ እንትን እንደ አንድ ሰው የምሰማሽ ስሜት አለ። ስለዚህ ሀገርሽን በቃ ሀገርሽን አለመሆኗ ነው የምትታይሽ። በቃ ያ ትልቁ አለመሆኗ ስለምታይሽ ደስታውም በቃ እንትን ይልሻል። በቃ አትሺው እና ያ ነው መቆጣጠር የማንችለው ማለት ነው ስሜታችንን። ደስ ይላል በጣም ትርጉም ይሰጣል። እውነት ነው። በአሁን እንግዲህ 500 ሜትሩን በባዶ እግር ነው የምትሮጪው። ልምምድ በጫማ ሲሮጥ እና በባዶ እግር ሲሮጥ ይለያያል? እንዴት ነው እየተለማመድሽ ያለሽ? እሱ በጣም ይለያያል። በነገራችን ላይ እኔ ሩጫ ካቆምኩ ምናልባት ወደ 78 ዓመት ሆኖኛል እና በመሀል የዛሬ 3 ዓመት ለታላቁ ህዳሴ ግድብ ጉባ ላይ 6 ኪሎ ሜትር ሮጠናል። በጫማ ነው የሮጥነው። ስለዚህ አሁን ደግሞ ይሄንን በጫማ ነው የተለማመድኩ ያለሁት። በጫማ ነው ልምምድ እየሰራሁ ያለሁት። ግን ለአድዋ ምንም ይሁን ምን የጫማዬን አውልቄ 500 ሜትሯን እሮጣለሁ። ለምምሯ ግን በጫማ ነው በባዶ እግሬ አድርጌ ላቅም። በባዶ እግሬ ግን ያን እሮጣለሁ። ወስኛለሁ፣ ተዘጋጅቻለሁ። ቤት ውስጥም መራመድ በባዶ እግር አንዳንዴ ይቸግራል አይደለም? ሩጫ ጽናቱ ደስ ይላል። ለእኛ ብዙ አይቸግርም። እኔ አሁን ለምሳሌ ምንም እንግዲህ ያን አክል አመት ጫማ ባረግም ስፖርት ጀመርኩት፣ ትምህርት ቤት ጀመርኩት በእግሬ ነው። ስፖርት ጀመርኩት መሮጥ ጀመርኩት በእግሬ ነው። እዚህ ሀገር መጥቼ ነው ጫማ ያረኩትና ስለዚህ ያንን ማስታወስ ነው። ያን አክል ይቸግረኛል ብዬ አልገምትም። እነግረዋለሁ፣ ለእግሬ አሳምነዋለሁ። ያንን ጊዜ አስታውስ። አዎ፣ አባቶቻችንም በባዶ እግር ነው እንደዚህ ያደረጉት። እኔም ሩጫ እንደዚህ መጀመሪያ የጀመርኩት በዚህ ነው፣ በባዶ እግሬ ነው ብዬ እነግረዋለሁ ራሴ ማለት ነው። ግን ስትመረጪ ምን ተሰማሽ? በአዘጋጆቹ አምባሳደሩኝ እንድትሮጭልን እንፈልግ። ያው እንዳልሽው ብዙ ጊዜ ሆኖሻል ሩጫውን ካቆምሽ። ከዛ ዳግም ደግሞ እንድትሮጭም አምባሳደር እንድትሆኝም የጠየቁሽ በጫማ ሙሉ እንድትሮጭ አለም በባዶ እግር እንድትሮጭ ነው። ሀሳቡን ስትሰሚ ምን ተሰማሽ? እኔ ለሀገሬ ክብር ይሄንን ስምረጥ እኔ መቼም የኢትዮጵያ ባለውለታ የሚሆን ኢትዮጵያ፣ በነገራችን ላይ ሁሉም ህዝቦቿ ሁሉም ዜጋ ለሀገራቸው ባለውለታ ናቸው። ስለዚህ እኔ ከነዚህ ቀደምት ሆኜ ደግሞ ለዚህ ክብር ለሀገሬ ክብር ለሚከበረው ክብር ስምረጥ አምባሳደር ስምረጥ ጠይቄ ብን ተጠይቄ ለምጠይቄ ብሆን ደስ ስለምለኝ በጣም በደስታ ነው የተቀበልኩት እና በጣም ደስ ያለኝ ለሆነ ከሆነ እግዚአብሔር ያክብርልኝ እላለሁ። በአድዋ መታሰቢያ ስም እና በህዝቦች ስም ማለት ነው። በጣም እናመሰግናለን ኮሎኔል ደራርቱ፣ ክብራችን ነሽ፣ መታያችን ነሽ። በዚህም በጣም ደስተኞች ነን። እድሜና ጤና ይስጥልን ነው የምንለው። በጣም አመሰግናለሁ። በነገራችን ላይ ለደራርቱን ከዚህ በፊትም አንድ ሁለት አግኝቻት ነበርና ደራርቱ እንደ ደራርቱ አይነት ሰዎችን ቃለ መጠየቅ እንደ መስራት የሚያስደስት ነገር የለም። በጣም ምንም ጭንቅ የለውም፣ ሳቅ ነው ወሬው፣ ደስ ይላል። እኔ ምክንያቱም ምን ይሉኛል መሰለሽ፣ ተመልካች ምን ይሉኛል መሰለሽ ወይ ጓደኞቼ
ብዙ ነገር ተሳሳቻለሽ። ብትሳሳሽም ደግሞ እንደገና በሳቅሽ ትሸፍኛለሽ። ያው ያቃተሽ ትሰቀለሽ ትሰቀለሽ በዛ ፋንታና ዝግት ታረጋለሽ ልኛ እኔም ደስ ይለኛል። እኔም ደስ ይለኛል። በጣም አመሰግናለሁ። አዎ በዚሁ ግን ማስተራለፍ የምትፈልጊው መልእክት ካለ ስለ ሩጫው ማለት የምትፈልጊው ነገር ካለ እድሉን እንስጥሽ። በመጀመሪያ አሁንም ሰራውና የሀገሬ ስፖርት የኢትዮጵያ አትሌቲክስ ትልቁ ነው። ከኢትዮጵያ ህዝብ ጋራ ሀገሬ በማንኛውም ስፖርት መድረክ አሸናፊነትን እንድታገኝ ምኞቴም ነው። የሀገሬ ህዝብም ደግሞ በሁሉ በተቻለው መጠን ከኛ ጎን እየቆመ ነው። አሁንም ደግሞ ያ ይቀጥልበት ላለው ስቀጥል ደግሞ አትሌቶቻችን፣ መሰልጣኞች፣ መመልከተው ባለሙሉ ድርሻ አካላት በሙሉ ለኢትዮጵያ ስፖርት ለኢትዮጵያ አትሌቲክስ እድገት የሁላችን የበኩላችን እንወጣ ለማለት እወዳለሁ። እንግዲህ ለኢትዮጵያ ስትነሳ እንግዲህ የቀደማ የኢትዮጵያ ስፖርት ስነሳ በተለይም በመሀል ያለ ነው የኛ ጀነሬሽን እናሳልና ወርቃማ አትሌቶች ዘመን ነው የምንባለው። ምንድነው ወርቃማ አትሌት ውጤት ብቻ አይደለም ፍቅሩም ጭምር ነውና መተሳሰብም ጭምር ነውና ያም እንድመጣ ለአትሌቶቻችን ላሉት አትሌቶቻችን መንገር ፈልጋለሁ። በተረፈ ደግሞ ስለ አሁን ስለመጣሁበት ስለ አድዋ፣ ስለ ሀገራችን አንድነት፣ ስለ ፍቅራችን፣ ስለ ሰላማችን ሁላችንም ባለንበት ስለሚያገባ አድዋችንም እያሰብን ሩጫችንም አንድ ላይ እንሩጥ፣ ስለ ኢትዮጵያም አንድ ላይ እንሩጥ፣ ስለ ሀገራችን፣ ስለ እድገታችን፣ ስለ ሰላማችን አንድ ላይ እንሩጥ እላለሁ። እዚህም ስለመጣሁ እግዚአብሔር ያክብርልኝ፣ እግዚአብሔር ኢትዮጵያን ይባርካት እላለሁ። አመሰግናለሁ። እኛም ከልብ እናመሰግናለን። በነገራችን ላይ ተመልካቾቻችን የአስር ኪሎ ሜትሩ የባዶ እግር ሩጫ ሙሉ በሙሉ 10 ኪሎ ሜትር አይደለም የሚሮጠው። ቀደም ሲል እንዳነሳ ነው 9.5 ኪሎ ሜትሩን በጫማ ከዛ 500 ሜትሩን ነው በባዶ እግር። እስከሚቀጥለው ቅዳሜ ድረስ ምዝገባ አለ። መሳተፍ የምትፈልጉ ሁላችሁም መሳተፍና መወዳደር የአድዋ ድል ባህል ህመምን የአባቶቻችንን ድል ጭምር ማስታወስ የምንችልበት ህመማቸውን ማሰብ የምንችልበት ጭምር ሩጫ ስለሆነ እንድትሳተፉ እኛም በዚህ አጋጣሚ ጥሪ እናቀርባለን። አዎ በድጋሚ እናንተም ጭምር። አዎ በድጋሚ ደራርቱን በጣም እናመሰግናለን። መልካም ቀን ይሁንልሽ።